daarachaa jiran jedhee himateera maaf kana keessaa muran OMN maal barbaade Hacaalu izitubbinyaal yaasfararunyaal bilo yetenaagerow OMN minfelgo no qortu yaasqarraw Magan saganta kesumma qopi kesumma romia media network armanduba addach dubbi tayyan artista jaalun deesa qorata mu studio teena targamejira Yeo MN ngira program siyami kahun bohala yemugit madrak bemil makkayrun ngelzalen artist Hacaalu Hundeessaa litmeremmer inkwanu de studio achin metta bagana ganna yegde By the way gafani millennium mit gerare battalu mat getachu asafan airport edana kambane hidetur በነገራችን ላይ ሚሊኒየም አዳራሽ ሽለላ ካቀረብኩ በኋላ ጌታቸው አሰፋ ወዲያውኑ ኤርፖርት አካባቢ ሁሉም መስመሮች እንዲዘጉ አዞ ነበር ቲፒኤልኤፍን ሞኒር አማንቱስ አማኑባት በታምንም ባታምንም ህዋሃትን አሸንፈናል ኦቶብሊ ዞምኑባን ዳብኒ በየትንገሉ ቱርጅዲ ዳብኒኩም ዳብኒ ገሜ ሰደብሊ ዞማው እኛ ነጻ ባንወጣ ኖሮ ይህ ታላቅ ድርጅት ወይም ኦነግ ወደ ሀገር አይገባም ነበር Buang kunar gamera, matu fan over kat, ende? Enyuf dapat sinela nuvim. Yut etta gentual, lemen enne koalen, ende? Leman asal fendin nisatno? Isag mandara mandara ke satti gare ijarane, esabba ke tiwalin jenunu, esayununge sube. Biya mandara cinta kafaflen, yet habak min babal bet gudai, yet maeder senem. Innan kana get ubaran bilsegin nata emiti kana nani nama makale de mesana kek ebar. አጫሉ ተየተም ማለት የንስልኮ የብልጽግና ሰው ሆኝ አይደለም መቀሌ የሄደውንም ስተች የነበረው ሀጫሉን ሆኝ ነው እንጂ አጫሉን አፋኑ መሳቲ ሻኔና ከይሳ ዶርሲ ሳይሩ ሲያጀስ ነው የቻኔ አከጅረን ከኒመት ሀጫሉ ኦነግ ሸኔ ሲያስፈራራው እንደነበር እንገልላለን ሲሉት እንደነበር በራሱ አንደበት ተናግሯል ቀለም ወለጋር ፈወለጋራና ትብልብላኒ ዮደንዴ ሰብያ ባይ ማሉ ነማስጄሱም ቤክቱናን ጀደን ከቀለም ወለጋ ከአራቱም የወለጋ ዞኖች እየደወሉ እባክህን ከቻልክ ካገር ውጣ ማን እንደሚገልህ አታውቅም ይሉኝ ነበር እሰይደል ገለው የምንይረታሱ ደሞ አረበጌ ያራቡ ጅርታዬ ረጋር ተምዲ አኑመዳ ያኑመዳ ሱመሬን ገደተ ከስሳ ሲበረሰለ ትላንት ማታ ኦኤምን ላይ ተናገርከው ምላስህን መልሰ ትልሳታለ እየሰማህ ነው አይደል አው እኔው ነኝ እኔው ነኝ በቀደም ቴክስት መልክ ተላኩልህ ረኮ ሀማን ከንጅሩ ወረዳ በሲያሳ ኦሮሞ ከነ ኦፈም ብረማለ ኡመታ ብረመ ትልቁ ችግር ያለው የኦሮሞ የፖለቲካ አመራሩ ጋር ነው እንጂ ህዝቡ ጋር አይደለም ረብቻ መካና ካነረት ባያቱ ኒውትራል ተኤዴ መጀድ ኤጋቲ ያዴፈን ቦርጋና መካዮቶ አባው ኮጀድ ኤበር አማካናዩ ጋር በመውድ ይዙን ይዘንደ ይህ ሁሉ ድብደባ የሚበዛብኝ ገለልተኛ ሆኜ ልሂድ በማለቴ ነው ነገ ጧት ተነስቼ ከወነጋር በሰለፍ ይህ ሁሉ ድብደባ አይደርስብኝም ይሆናል ዑመረት ዋናን ዱበቹ በርባል እምኒ ሞርሙስ ነብይ የቡልቹስ ፕሊስ ፕሊስ በመጨረሻ መናገር የምፈልገው ሀገር የሚመሩትም የሚቃወሙትም እባካችሁ እባካችሁ